የእንግሊዝ ፕሪሚየር ሊግ ጨዋታዎችም ነበሩ ትላንትና የተደረጉ። በርግጥ ቀዳሚ ከተደረጉት ይበልጥ ትላንትና የተደረጉት ጨዋታዎች ይበልጥ ትኩረትን ሳቢ ነበሩ። ተጠባቂ ነበረው የሊቨርፑል እና የማንቸስተር ዩናይትድ ጨዋታ 0-0 ተጠናቋል። ከጨዋታው አስቀድሞ ሁለቱ ቡድኖች ከሚገኙበት ወቅታዊ አቋም አንጻር እንደዚሁም ደግሞ ባለፉት አመታት ቡድኖቹ ከተገነቡበት ከቡድኖቹ ስሪት አንጻር ሊቨርፑል ይህንን ጨዋታ ያሸንፋል የሚሉ ግምቶች ጤናማ ግምቶች ነበሩ። ግን 0-0 ጨዋታው ተጠናቋል። ምን መሳይ ነበር የጨዋታው መልክ ምን መሳይ ነበር የሚለውን ነገር ለመመልከት እንሞክራለን። አርሰናልም ብራይተንን አሸንፎ የሊግ መሪነቱን እንግዲህ ተረክቧል። ሊቨርፑል እስከ ትላንትና ድረስ የሊጉ መሪ ነበረ። ግን ትላንትና ነጥብ መጣሉን ተከትሎ እና አርሰናል አስቀድሞ ማሸነፉን ተከትሎ የሊግ መሪነቱን ለአርሰናል አስረክቧል። አርሰናል አሁንም እንግዲህ ጨዋታዎችን በሚፈልገው መልኩ ማኔጅ እያደረገ ነው እያሸነፈ የሚገኘው። በእርግጥ ትላንትና የገጠመው አርሰናልን የገጠመው ብራይተን የዲዘርቢን እና ደግሞ ከሳቸው በፊት የነበሩትን የግራሃም ፖተርን ብራይተንን አይመስልም ነበር። የተለየ አይነት መልክ የነበረው ብራይተን ነበር። እርሱን እናነሳለን። ሌሎችም ጨዋታዎች አሉ። በስፔን ላሊጋም ሪያል ማድሪድ ትላንት ከቪያሪያል ጋር ያደረገው ጨዋታ ነበር። 4-1 አሸንፎ የሊግ መሪነቱን ተረክቧል። ዛሬ ዢሮና እስኪጫወት ድረስ ከአላቬዝ ጋር ግን አንድ ትልቅ ተጫዋቹን ደግሞ በጉዳት ምክንያት አጥቷል። ዴቪድ አላባ የጉልበት ጅማት መበጠስ ጉዳት ገጥሞት ከውድድር ዘመኑ ውጭ መሆኑ ከወዲሁ ተረጋግጧል። በጣሊያን ኢንተር ሚላን አሁንም የሚያደርገው ግስጋሴ እንደቀጠለ ነው። ከተከታዩ ከዩቬንቱስ ጋር ያለው የነጥብ ልዩነት ወደ 4 ሰፍቷል። ሚላንም አሸንፏል። በጀርመን ቡንደስሊጋም ሃሪኬን አዲስ ታሪክ ጽፏል። በ14 የቡንደስሊጋ ጨዋታዎች 20 ጎል ላይ ደርሷል። ያለፈው ውድድር ዘመን ምረት አጠቃላይ ያለፈው ውድድር ዘመን የጀርመን ቡንደስሊጋ ከፍተኛ ጎል አግቢ የሆኑት ኒክላስ ፉልክሩግ እና አሁን ቼልሲ የሚገኘው ክሪስቶፈር እንኩንኩ በሙሉ የውድድር ዘመኑ 16 ጎሎች ነበር ያገቡት። ገና የውድድር ዘመኑ ሳይገመስ ሃሪኬን 20 ጎል ላይ ደርሷል እና አዲስ ታሪክ እየጻፈ ነው የሚገኘው በዛም። እነዚህና ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። በርከት ያሉ መልእክቶች ናቸው እየደረሱን የሚገኙት። ስለ ተሳትፏቸው አድማጮቻችን እናመሰግናለን። እንግዲህ በመረጃዎቻችን ውስጥ እያካተተን ለመመለስ እንሞክራለን። ጥያቄዎቻቸውን የሚያነሱትንም ደግሞ ሀሳብ ያው ከሳምንቱ መጨረሻ ቀናት ጨዋታዎች ጋር ያሏቸውን እይታዎች ያን ጥያቄዎችም እንደዚሁ እንዲያደርሱን እንጋብዛለን። እንግሊዝ ፕሪሚየር ሊግ 17ኛ ሳምንት ጨዋታዎች ትናንትናም እንደዚሁ ተደረገው ተጠናቀዋል። በተመሳሳይ ሰዓት የተደረጉ ጨዋታዎች ነበሩ። 3 ጨዋታዎች አርሰናል ብራይተንን በጋብሪኤል ጄሱስ እና ካያቫትስ ጎሎች 53ኛውና 87ኛው ደቂቃ ላይ ሁለቱ ተጫዋቾች ባገቧቸው ጎሎች 2-0 አሸንፈዋል። ብሬንፈርድና አስቶን ቪላ ባደረጉት ጨዋታ የኡናይ ኤሜሪ እና የአስቶን ቪላ ድንቅነት ቀጥሏል። 2-1 አሸንፎ አስቶን ቪላ ከሜዳ ውጭ እንደዚሁ በነጥቡን ከሊቨርፑል ጋር እኩል አድርጓል። ከሊጉ መሪ ከአርሰናል በአንድ ነጥብ አንሶ ነው እንግዲህ አሁን የተቀመጠው። ዌስትሃም ወልቭስን 3-0 አሸንፈዋል። ማመዱ ኩዱስ ጋናዊ ተጫዋች በጣም ድንቅ የሚባል ቆይታን ነው በዌስትሃም ቤት እያደረገ የሚገኘው። ጅምሩ በጣም ጥሩ የሚባል አይነት ነው። 2 ጎሎችን አግብቷል በትላንትናው ጨዋታ ላይ 22ኛውና 32ኛው ደቂቃ ላይ። ጃሮድ ቦውን 74ኛው ደቂቃ ላይ የአሰልጣኝ ዴቪድ ሞይስ ቡድን እንግዲህ ማሸነፉን ያረጋገጠበትን ጎል አግብቷል። ሊቨርፑልና ማንቸስተር ዩናይትድ ምሽት 1:30 ላይ ያደረጉት ጨዋታ ነበር። ተጠባቂ የነበረ ጨዋታ 0-0 ተጠናቋል። ብዙዎች ያልጠበቁት አይነት ጨዋታ ነበር። ሊቨርፑል በዚህኛው ውድድር ዘመን ለመጀመሪያ ጊዜ በሜዳው ነጥብ ጥሏል። ማንቸስተር ዩናይትድ በዚህኛው ውድድር ዘመን ለመጀመሪያ ጊዜ ጨዋታን በአቻ ውጤት አጠናቋል። እስካሁን ድረስ በሊግም ሆነ ሌሎች እንደዚሁ ጨዋታዎች በዚህ በሊግና በቻምፒየንስ ሊግ ወይ ያሸንፋል ወይ ይሸነፋል እንጂ አቻ ተለያይቶ አያውቅም ነበር፣ ወይም ጨዋታውን ባቻ ውጤት አጠናቆ አያውቅም ነበር። ግን ትላንትና የመጀመሪያ ያቻ ውጤቱን እንደዚሁ አስመዝግበዋል። በስፔን ላሊጋ አልሜራ ከሪያል ማዮርካ እና ሪያል ሶሴዳድ ከሪያል ቤቲስ 0-0 ተለያይተዋል። ሁለቱም ጨዋታዎች በተመሳሳይ 0-0 ተጠናቋል። ላስ ፓልማስ እና ካዲዝ 1-1 ጨዋታቸውን ሲያጠናቅቁ ሪያል ማድሪድ ቪያሪያል እና ራላንድ አሸንፏል። ጁድ ቤሊንጋም አሁንም ጎሎች ማግባቱን እንደቀጠለ ነው። ሮድሪጎ፣ ብራሂም ዲያዝ እንደዚሁም ደግሞ ሉካ ሞድሪች በቀሪዎቹን ጎሎች ያገቡ ተጫዋቾች ናቸው። ሆዜ ሉዊስ ሞራሌስ የቪያሪያልን ጎል አግብቷል። ሉካ ሞድሪች እድሜው የሰላሳዎቹን አጋማሽ ተሻግሮ እንኳን አሁንም የሚበርድ አይነት ተጫዋች አይደለም። ያ ያለው በጣም አስደናቂ የሚባል የሜዳ ላይ ታታሪነቱ ብቻ ሳይሆን
كبش جمرو متاوكا بتيه كين تنيا يا اجوت منقدوم تلانتنا برا يا جوربيلينغا من كواس يامش اجبت منقدب يا بقا هي كواس غراتولي ميامرو ميامر ميبالو اينا تجواسو چالوار لجو بلوكا مودريش كنسو مكا كلاندون دهونا ندميو بيغا هي يزي يغر كواس تجواشن ندميو بيغا فام باهونم بزا ترات بزا كفتا درجة مجوت اندمي چلا يسا يبتنو جندك مو ديفيد علابا سلاسولتين يوديك علاي باقات مو يزيح يقول بات جماعت مبت اسقودات كاميدا تاكا يروتال بناشو فرنانديز تاكا يروتال كجواتا متاناكا كبوهالا كارلو انشلو تيبا ستو تاستيت اند اسلطان باندو در زمن سوستا جواتو تشي يزيح يقول بات جماعت مبت اسقودات سيقات ماتشو لمن جمرا يقزي بتاريكي لمن جمرا يقزي نونا تر يعوني تر يزور مسكو درسوال كاكانات بوهالا نو يزور مسكو تمي كفتو كاسرولت كاسرسوس كانات بوهالا نمي كفتونا يانجزي تجواش ما سر من شلندونا علىكم بقطع يمن ملكته يمن ويايو بث قدايو هنا الجن كذا درس أوريليو تشوامينين بزه بأمارة جنات يمال تكلاك درقو يما جوت اكدالين يميلا استيتاجون اندازي ستوال بطاليان سيريا ميلان مونسان سوسل زيرو شنفوال ليلة تكرت هاجين توين بروج وطالع سيونا إنتر ميلان درجة نبر إنتر بهولت واد كيوتشو ورسبر ساتشو من نبب بهون الله شولت واد كيوتش بلاو تارو مارتينيز نبب ماركس تورام يارباينيو نيسل ساسدستين ودكي كاغولو شولا لزيرو شنفوال رومام كاميدا ويج ببولونيو ولا لزيرو تشنفوال جوزي مورينيو بزام دستانيا جيمي هونو عدلون بات تلانتنا بودناشو بنا برونك سكاسي مندگنا رمو باس مزاقا بو متعيت باجر مونس لغا باير لبركوسان اونم اغدن ناكينا كن كاتولوان بالفو سامنت باير ميونيكن ياسدن اغاتو اينتراك فرانكفورتن سوس لزيرو اشنفوال زندرو اتقالاي اسكاون درس بهولو مددروش كادر اغاچو حايا بالف كزي كالفو تايرات جواتوش باسرا سدستو سوستنا كزابالي قولوشن ياغبان ميگنيونا يالمنم ترتر بزي ساتي اوروپا ازنانيو بودن انت بيا جابيالونسو بودن باير لبركسونو بلو منسات شالن باير مونيكم كزاق اسدنگا چنفتو لما اغاقم شتوت غارتن سوس لزيرو اشنفو الهاريكينو لقولوشن اغبطوال كيم منجاي ليلانيو انقول ياغبا تجواشنو كين اندان سان ጨዋታዎች 20ኛ ጎል ላይ ተርሷል ለራሱ ብቻ አይደለም ጎል ያገባም ይገኙ አጠገቡም ይገኙ በዙሪያው የሚገኙ ሌሎችም ተጫዋቾችም ጎሎች ላይ እንዲሳተፉ የጎል ቁጥሮቻቸው ከፍ እንዲል የዚህ ተጫዋች አስተዋጽኦ ትልቅ የሆነ ነው የሚገኘው ለሮይዛኔ በዚህ በኩል ተቀዳሚ ተጠቃሽ ነው ከዛ ባሻገር ለነሰርጅ ግናብሪም ወደ ጨዋታ በገቡ ቁጥር ሌሎችም ተጫዋቾች ጎሎች ባገቡ ቁጥር የሃሪኬን በባየር ሙኒክ የቡድን ጎሎች ላይ ያለው ተሳትፎ ከጊዜ ወደ ጊዜ እያደገ መምጣት ተጫዋቹ መነክል ምሉ አጥቂ እንደሆነ ማሳያ ተደርጎ ሊቆጠር ይችላል ቀዳሚ ለተም እንደዚሁ የተለያዩ ሊጎች ጨዋታዎች ነበሩ በእንግሊዝ ፕሪሚየር ሊግ ቼልሲ ሼፊልድን 2-0 አሸንፈዋል ማንቸስተር ሲቲ ከመምራት ተነስቶ በክሪስታል ፓላስ ነጥብ ጥሏል 2-2 ተለያይቷል ከክሪስታል ፓላስ ጋር በሜዳው ባደረገው ጨዋታ ላይ ጃግሪሊሽነሪ ኮሎዊስ የ 24ኛው ነው 54ኛው ደቂቃ ላይ የሲቲን ጎሎች አግብቶ ነበር ነገር ግን ጂም ፊሊፕ ማቴታ እና ሚኬል ኦሊሴ በየክሪስታል ፓላስን የዚህ ነጥብ ማግኘት ጎሎች ያገቡ ተጫዋቾች ናቸው ይሄ ፓላስ በርግጥ ለሲቲ ቦጌ ቲሚሉት ወይም ሚፈትነው አይነት የሚያስቸግረው አይነት እንቅፋት የሚሆንበት አይነት ቡድን እንደሆነ ያለፉት ግንኙነቶቻቸው መናገር ይችላሉ ከዚህኛው ጨዋታ አስቀድሞ ከቀዳሚው ጨዋታ አስቀድሞ በነበረ አምስት የሊግ የመጨረሻ ግንኙነቶቻቸው ክሪስታል ፓላስ ሁለቱን አሸንፎል ሲቲ ሁለቱን አሸንፎል አንዱን ጨዋታ ደግሞ ባቸው ጥይት ነበር አጠነቀቁትና አንዱ ፓላስ ያሸነፈው ጨዋታ ኤቲሃድ ድረስ ተጉዞ 2-0 ያሸነፈበት ጨዋታ እንደነበር ይታወሳል ኒውካስል ዩናይትድ ከተከታታይ ሽንፈቶችና ጥሩ ያሉነ አቋም በኋላ ፉልሃምን 3-0 አሸንፏል ፉልሃም ደግሞ ኒውካስል ጋር ከመጫወቱ አስቀድሞ በነበሩ ጨዋታዎች ላይ በተከታታይ ሁለት ጨዋታዎች ላይ 5-5 ጎሎችን አግብቶ ጥሩ የሚባል ፎርም ላይ ነበር የሾን ዳይችና የኤቨርተን የህልም ዓለም ጉዞም ቀጥሏል ከሜዳቸው ውጭ እንደዚሁ በርሊ 2-0 አሸንፏል በአማዱ ኡናንና ሚኬል ኪን ጎሎች ነጥብ ከተቀነሰበት በኋላ ኤቨርተን
እንግዲህ ሚችለው ጠፍቷል በሜዳውም ከሜዳውም ውጭ ምናልባት በሜዳው በማንቸስተር ዩናይትድ ተሸንፈበት ከዛ ባሻገር አንድ ነጥብ የጣለበት ጨዋታ ካለ ነው በስተቀር በተከታታይ ጨዋታዎች እያሸነፈ ነው የሚገኘውና ሾንዳይች ልክ የነጥብ ቀነሰውን እንዳወቁ ይሄንን የነጥብ ይሄንን ቅጣታችንን ተገቢም ባይሆን እንደ ተጨማሪ መነሳሻ ምክንያት እንወስደዋለን ብለው ተናግረው ነበርና አሁን ቃላቸውን ተጠብቀው እንግዲህ ኤቨርተን ከወራጅ ቀጠናው ከመውጣት አልፎ ወደ ደረጃ ሰንጠረዡ ወገብ እየተጋነ የሚገኘው ምናልባት ነጥብ ባይቀጣበት ኖሮ ከማንቸስተር ዩናይትድ በአንድ ነጥብ አንሶ ነበር ይቀመጥ የነበረው ትናንትና ከሊቨርፑል ጋር አቻ ቆጠው ዩናይትድ በአንድ ነጥብ ብቻ አንሶ ነበር ይቀመጥ የነበረው ናፖሊም በጣሊያን ሴሪያ ቅዳሜ ለት እንደዚሁ አሸንፏል በስፔን ላሊጋም ባርሴሎና ነጥብ ጥሏል ከቫሌንሲያ ጋር እንግዲህ ሜስታ ያለ ባደረገው ጨዋታ አንድ ለአንድ ተለያይቷል ጆ ፌሊሽ የባርሴሎናን ሆጎ ጉይላሞን የቫሌንሲያን ጎሎች ያገቡ ተጫዋቾች ናቸው አሁንም ቻቪ ሄርናንዴዝ እና ባርሴሎና በዚህ በውጤት ወጥነት መጉደል እንደቀጠሉ ነው የሚገኙት አርሰናል ለብራይተን ያደረጉት ጨዋታ ጥቂት እንመልከት ትላንትና ከተደረጉት ተጠባቂ ጨዋታዎች መካከል ብራይተን ያለፉት 3 ኤምሬትስ ጨዋታዎቹን በድል በመወጣቱን ተከትሎና በ32 ተከታታይ የሊግ ጨዋታዎች ጎል ያገባ እና ደግሞ በእነዚህ ጨዋታዎች በአማካይ በእያንዳንዱ ጨዋታ 2 ጎሎችን ያገባ የነበረ ቡድን መሆኑን ተከትሎ በብዙ እንግዲህ አርሰናል ይፈትነዋል እንደዚሁም ደግሞ ጎሎች የማስቆጠር ሂደቱን ያስቀጥላል ተብሎ ነበር ተጠብቆ የነበረው አርሰናል በሜዳው 12 ተከታታይ ጨዋታዎችን ያለማሸነፍ ከነዚህ መካከል ደግሞ በ8ቱ የማሸነፍ ድንቀነትም ላይ ስለነበረው በጣም ቆንጆ ለተመልካች አዝናኝ የሆነ ጨዋታ ይሆናል ተብሎ ነበር ታስቦ የነበረው ነገር ግን እንግዲህ መግቢያችን ላይ እንደነሳነው የሮበርቶ ዲዘርቪንም የግራም ፖተርንም ቡድን አይመስልም ይሄ ፕሮአክቲቭ እግር ኳስ የሚጫወት ማጥቃትን የሚመርጥ እና ደግሞ እንደ ብራይተን ሳይሆን እንደ ትልልቆቹ ቡድን የሚጫወት ኤሊት የሆነውን ብራይተንን አልነበረም በትናንትናው ጨዋታ ላይ ተመለከትነው በተለይ በጨዋታው ጅምር ላይ ወደ ራሱ የጎል ክልል ተጠግቶ በሎ ብሎክ ወደ ሳጥኑ ተጠግቶ በመከላከል በፈጣን የመልሶ ማጥቃት ነበር አርሰናልን እንግዲህ በትያው ለመፈተን ሞክረው የነበረው ነገር ግን የአርሰናል ተጫዋቾች ፕሬሲንግ ያንን ነገር እንዳያደርጉ አግዷቸዋል በቀይ መስመር በኩል ቡካዮ ሳካ እንዲቆጣጠር የተመደበው ጀምስ ሚለር ደግሞ ያው ከድሚው መግፋትም ጋር ተያይዞ ቡካዮ ሳካን መቆጣጠር አልቻለም ነበርና የአርሰናል አብዛኛው ማጥቃት በዛ መስመር ነበር የአርሰናል አባካኝነት እና የብራይተኑ ግብ ጠባቂ ባርት ቬርብሮኸን ጥረት ሆኖ ነው እንጂ በመጀመሪያው አጋማሽ ብቻ አርሰናል 3 እና 4 ጎሎች ማግባት ይገባው ነበር እንደነበረው የበላይነት ግን በአባካኝነታቸው ጎድቷቸው ነበር ሁለተኛው አጋማሽ ላይ እንግዲህ ጨዋታው ከተጀመረ ከጥቂት ደቂቃዎች በኋላ ከቀይ መስመር በኩል ቡካዮ ሳካ ያሻመውን የማዕዘን ኳስ ቫንሄካ የብራይተኑ ተከላካይ ወደ ሩቁ የጎል ቋሚ ያረቃለው በጭንቅላቱ አረቃለው ብሎ ለጋብሪኤል ኢየሱስ ቆንጆ አሲስት ነበር ያደረገለትና ኢየሱስ ጎል አግብቷል ኢየሱስ ወደ እንግሊዝ ከተጓዘ በኋላ በማንቸስተር ሲቲም ሆነ በአርሰናል መለያ ጎል ባገባባቸው የሊግ ጨዋታዎች ቡድኑ ተሸንፎ ያቀም አጥቃላይ በ59 የሊግ ጨዋታዎች ላይ ነው ጎሎችን ያገበው የፕሪሚየር ሊግ ጨዋታዎች ላይ ጎሎችን አግብቷል ከነዚህ መካከል ቡድኖቹ 54ቱን አሸንፈዋል በአምስቱ ደግሞ አቻ ተለያይተዋል እና በጣም ጥሩ የሚባል ዋስትና የሚሰጥ ይመስለኛል ከዚህ በኋላ ለአርሰናል ደጋፊዎች ኢየሱስ ጎል ካገባ ቡድናቸው እንደማይሸነፍ እና አሉ አይደል እንደዚህ አይነት ተጫዋቾች ጎል ካገቡ ቡድኖቻቸው የማይሸነፉ አይነት ለምሳሌ ጀምስ ሚለር ሊቨርፑል ይያለ ደሱ ፍጹም ቅጣት መትቶ ካገባ ሊቨርፑል ተሸንፎ ያቀም ወይም አንድ ጨዋታ ላይ ብቻ መሰለኝ ካልተሳሳትኩ የተሸነፈውና ልክ እንደዚህ አይነት ለቡድኖቻቸው ገድ የሆኑ ተጫዋቾች አሉ። ኢየሱስ አሁን ለአርሰናል እንደዛ የሆነ ይመስላል 87ኛው ደቂቃ ላይ የካያፋትስም እንደዚሁ ከኤዲን ኬቲያ የተሰጠውን ኳስ ወደ ጎልነት ቀይሮታል ባለፉት 7 ጨዋታዎች አራተኛ ጎሉ ነው። ከዚህ አስቀድሞ ካለፉት 7 ጨዋታዎች አስቀድሞ በነበሩ 40 ጨዋታዎች በድምሩ 4 ጎሎችን ብቻ ነበር ያገባው። ከዛ በኋላም በትሮሳርና ኤሚሊስ ሚዝሮ አማካኝነት ለጎል የቀረቡባቸው አጋጣሚዎች ነበሩ ግን እነዛን አጋጣሚዎች ወደ ጎል መቀየር አልቻሉም። 8 ተከታታይ የኤምሬትስ ጨዋታዎችን ያሸነፈው አርሰናል በ39 ነጥብ ሃና 20 የጎል ክፍያ የሊጉ አናት ላይ ተቀምጧል። ብራይተን 26 ነጥብ እና 3 የጎል ክፍያ ይዞ 9ኛ ደረጃ ላይ ይገኛል። ብሬንፈርድና አስቶን ቪላ የሚያደርጉት ጨዋታ ነበር በተመሳሳይ ሰዓት የተደረገ። አስቶን ቪላ ከመመራት ተነስቶ ነው ይህን ጨዋታ ያሸነፈው። ምናልባት የቤንሚ በቀጥታ ቀይ ካርድ መውጣት የነገሮች ሁሉ መልክ ቀያሪ ነበረች እና ደግሞ ለአስቶን ቪላ በጎ ነገርን ይዛ የመጣች ነበረች። አስቀድሞ ብሬንፈርዶች ይመሩ ነበር የመጀመሪያው አጋማሽ ማገባደጃ ላይ ባገቧቸው ጎሎች ነገር ግን
አሌክስ ሞሬኖና ኦሌ ዋትኪንስ ባገቧቸው ጎሎች የኡናይ ኤመሪ ቡድን አሁንም በድንቅ የውጤት ማግኘት ጉዞ ላይ ቀጥሏል። ከሊቨርፑል እኩል 38 ነጥቦችን ይዞ በአንድ የካላንደር አመት ማለትም በ2023 ብቻ 25 የፕሪሚየር ሊግ ጨዋታዎችን በማሸነፍም የአስቶን ቪላን የማይመስል የተልልቆቹን ቡድኖች የሚመስል ቁጥር አስመዝግቧል። በታሪኩም ደግሞ ከፍተኛው ነው። በአንድ የካላንደር አመት በአንድ ውድድር ዘመን ሳይሆን በአንድ የካላንደር አመት ብዙ የሊግ ጨዋታዎችን ሲያሸንፍ ይሄ መጀመሪያ ነው እና አሁን ኡናይ ኤመሪ በበርሚንግሃም ከተማ በአስቶን ቪላ የማይነኩት እጅግ በጣም የሚወደዱት ሰው መሆናቸው እንደዚህ አረጋግጧል። ሊቨርፑልና ዩናይትድ ያደረጉትን ጨዋታ ስንመለከት ዩናይትድ እንግዲህ በብዙ አሉታዊ ስሜቶች ውስጥ ሆኖ ነበር ወደዚህ ጨዋታ መጥቶ የነበረው። ሊቨርፑል ደግሞ በሜዳው ያደረጋቸውን 7 የሊግ ጨዋታዎችን ጨምሮ 11 ጨዋታዎችን በሙሉ ያሸነፈ በዚህኛው ውድድር ዘመን የሊግ ጨዋታዎችን ብቻ ምንመለከት ከሆነ ደግሞ 21 ጎሎችን ያገባ ጠንካራ ቡድን መሆኑን ያሳየ የተሻለ መነሳሳት ላይ ማሸነፍ የሊጉ መሪነት ላይ እንደሚያስቀምጠው አውቆ የሚያደርገው አይነት ጨዋታ ነበር። ከጨዋታው በፊት ግን በመጀመሪያ አጋማሽ የሊቨርፑል ከዚህ ቀደም የሚታወቅበት የነበረው ሊቨርፑል ከሚባል አሰልጣኝ የርገን ክሎፕ የሚታወቁበትን የተደራጀ ነውጥ የተደራጀ ረብሻን የተጋጣሚ መከላከል ክፍል ላይ በመፍጠር በቶሎ ጎል አስቆጥሮ ከዛ ተጋጣሚ የምላሽ ለመስጠት ነቅሎ ሲወጣ ያንን ክፍተት መጠቀምን ነበር አቅደው የገቡት። ግን የዩናይትድ ተጫዋቾች ኮምፓክት ነው። በዚህ በቁመትም በወርድም ተጠጋግቶ መጫወት የሊቨርፑል ተጫዋቾች ያሰቡትን ነገር እንዳይፈጽሙ አድርጓቸዋል። በጨዋታ የመጀመሪያው ግልጽ የጎል ሙከራ ተደርጓል ብዬ ማስበው 27ኛው ደቂቃ ላይ ትሬንት አሌክሳንደር አርኖልድ ከቀይ መስመር አሻመውን የማዕዘን ኳስ ቨርጂል ቫንዳይክ በግንባሩ ገጭቶ ኦናና ወደ ውጭ ያወጣበት ኳስ ነው። ከዛ በስተቀር በመጀመሪያ አጋማሽ ይሄ ነው ሊባል የሚችል ያን ያክል ይሄ ግልጽ ሊባል የሚችል የጎል ሙከራ አልነበረም። ግን አንድሬ ኦናና ሌላ በጣም አስደናቂ የሚባል ምሽት ነበር። ምናልባት በዩናይትድ መለያ በምርጥ የሚባል ምሽቱን በትናንትናው ጨዋታ ላይ ነው ያሳለፈው። ራፋኤል ቫራን፣ ጆኒ ቫንስ፣ ሉክ ሾው እንደዚሁ በጣም ጥሩ የሚባል እንቅስቃሴ ያደረጉ ተጫዋቾች ናቸው። በመጀመሪያው አጋማሽ ብቻ ሊቨርፑል በጥቅሉ 15 ኢላማቸውን እየጠበቁ እንኳን ከተባሉ 3 ሙከራዎችን ነበር ያደረገው። ዩናይትድ በደንብ አጠቃላይ 2 ሙከራዎችን ነበር አድርጎ የወጣው። ምንም ኢላማውን የጠበቀ ሙከራ አላደረገም ነበር። ጅምሩ እንደ መጀመሪያው ቢሆንም የሁለተኛው አጋማሽ ዩናይትድ ቀስ በቀስ በጨዋታው ሂደት ውስጥ ሲያድግ ይታይ ነበር። በሁለተኛው አጋማሽ እና 54ኛ ደቂቃ ላይ አሌያንድሮ ጋርናቾ የሳጥኑ ፊት ለፊት ላይ የሳጥኑ መግቢያ ላይ ወደ ጎል ሊሞክር የነበረውን ኳስ ትሬንት አሌክሳንደር አርኖልድ አስጥሎት ነበር። ከዛ አስቀድሞ 46ኛ ደቂቃ ላይ ራሱ ይሄ እንግሊዛዊ የመስመር ተከላካይ አሁን ላይ ወደ አማካኝነት እየተቀየረ ነው የሚገኘው፣ እርሱም ለጎል የቀረበባቸው አጋጣሚዎች ነበሩ። 46ኛው እና እንደዚሁም ደግሞ 65ኛ ደቂቃ ላይ ለጎል የቀረበባቸው ሙከራዎች አድርጎ ነበር። 66ኛ ደቂቃ ላይ ራስሙስ ሆይሉንድ ከማክቶሚናይ ያገኘውን ኳስ ሞክሮት ነበር፣ ግን አሊሰን እንደዚ ወጥቶበታል። 75ኛው ደቂቃ ላይ ዳርዊን ኑኔዝ ያደረገው ነገር ነው ብዙ የሊቨርፑል ደጋፊዎችን ያናደደ፣ ገለልተኛ ተመልካቾችን ደግሞ ጥቂትም ቢሆን ፈገግ ያስደረገው እና በእንግዲህ አንድሬ ኦናና እና የማንቸስተር ዩናይትድ ተከላካዮች የሉዊስ ዲያዝ ሙከራ ለማዳን በሚረባረቡበት ጊዜ ኳሷ ከነሱ ተለይታ ነፃ ዞን ላይ ነበር ትገኝ የነበረው እና ያችን ኳስ ለማግኘት ደግሞ ከየትኛውም ተጫዋች በላይ ምቹ የነበረው እንግዲህ ዳርዊን ኑኔዝ ነበር። ግን ያችን ኳስ ከመጠቀም ይልቅ ያችን ኳስ ወደ ጎልነት ከመቀየር ይልቅ ሉዊስ ዲያዝ ላይ ጥፋት ተሰርቷል ብሎ ለዳኛው ፍጹም ቅጣት ምት ሲሰጠን የሚል ጥያቄ ነበር ሲያቀርብ የነበረው እና በስካይ ስፖርት ጨዋታውን ሲያስተላልፍ የነበረው ጄሚ ካራገር ራሱ የቀድሞ ሊቨርፑል ተጫዋች ምን እየሰራ ነው ብሎ በንዴት እንግዲህ ነበር የጨዋታውን ሂደት እንደዚሁ ሲያስመለክቱ የነበረው ወይም ግብረ መልሳቸውን ሲሰጡ የነበረው። ጨዋታው 0-0 ነው የተጠናቀቀው። አጠቃላይ ሊቨርፑል 34 ሙከራዎችን አድርጓል። ዩናይትድ 6 ሙከራዎችን ያደረገው የሊቨርፑል 8 ሙከራዎች ኢላማቸውን ጠብቀው በአንድሬ ኦናና ከሽፈዋል። ኦናና ትላንትና እነዚህን ኳሶች ከማዳኑ ባሻገር የቡድኑን ደግሞ የዚህ የመከላከል አደረጃጀት በመምራቱ በኩል የነበረው አስተዋጽኦ ትልቅ ነበርና ጥሩ የሚባል ምሽትን አሳልፈዋል። አሰልጣኝ ኤሪክ ቴን ሃግም እንደ ቡድን ስንጫወት እንደዚህ አይነት ጨዋታዎችን ተቋቁመን መውጣት እንችላለን ብሌ በየትኛውም ትልቅ ቡድን በቀላሉ የማንሸነፍ መሆናችንን በድጋሚ ያሳይተናል ብለዋል። የሊቨርፑል አምበል ቨርጅል ቫንዳይክ አንድ ቡድን ብቻ የማሸነፍ ፍላጎት ኖሮት የተጫወተበት ጨዋታ የሚል እንደዚሁ አስተያየቱን ሰጥቷል።
ውጤቱን ተከትሎ እንግዲህ ሊቨርፑል በ38 ነጥብና 21 የጎል ክፍያ ሁለተኛ ደረጃ ላይ ነው የሚገኘው። ዩናይትድ 28 ነጥብና 3 የጎል ዕዳ ይዞ ሰባተኛ ደረጃ ላይ ተቀምጧል። ከአንደኛ እስከ አስረኛ ካሉ ቡድኖች መካከል ማንቸስተር ዩናይትድ ዝቅተኛውን ጎል ያገባው ቡድን ነው። 18 ጎሎችን ብቻ ነው ያገባው፣ 21 ጎሎች ተቆጥረውበታል። እንግዲህ ከዩናይትድ ቀጥሎ ዝቅተኛውን ጎል ያገባው ቡድን ዌስትሃም ነው፣ 28 ጎሎችን አግብቷል። እንግዲህ ከዩናይትድ ቀጥሎ ዝቅተኛውን ጎል ያገባው ቡድን እና ዩናይትድ አሁን በዚህ በማጥቃቱ ረገድ ምን ያክል ክፍተት እንዳለበት የትላንትናውን ጨዋታ ጨምሮ አጠቃላይ እስካሁን ድረስ በሊጉ ያደረጋቸው ጨዋታዎች ማሳያ ናቸው። በስፔን ላሊጋ ዛሬ የሊጉ መሪ ዳግም ለመሆን ጂሮና ከአላቬዝ ጋር ምሽት 5 ሰዓት የሚያደርገውም ጨዋታ እንዳለ ሳይረሳ ማለት ነው። የኢትዮጵያ ፕሪሚየር ሊግ የ8ኛ ሳምንት መርሃ ግብር ትላንትና በተደረጉ ሁለት ጨዋታዎች እንደዚሁ ተጠናቋል። ወላይታ ዲቻና ሲዳማ ቡና አስቀድሞ በ9 ሰዓት ላይ ያደረጉት ጨዋታ ነበር። ወላይታ ዲቻ ጨዋታውን ሲጀምር ያው በዚህ በጨዋታው ላይ አንጻራዊ የበላይነት ነበረው። ነገር ግን ሀብታሙ ገዛኝ 21ኛው ደቂቃ ላይ በዛ በመለዩ 48ኛው፣ ማይክል ኪፕሮል 75፣ እንደዚሁም ቡልቻ ሹራ 87ኛው ደቂቃ ላይ የሲዳማ ቡና ጎሎች አግብተዋል። ዮናታን ኤልያስ 72ኛው ደቂቃ ላይ የወላይታ ዲቻን በዜሮ ከመሸነፍ ያው ከሽንፈት ባትታደግም ቢያንስ ከዜሮ ከመሆን የታደገች ጎል አግብተዋል። 21ኛው ደቂቃ ላይ ሀብታሙ ገዛኸኝ ያገባው ጎል ምናልባት በዚህኛው ውድድር ዘመን ብቻ ሳይሆን በቅርብ ዓመታት በኢትዮጵያ ፕሪሚየር ሊግ ከተመለከትናቸው ምርጥ ጎሎች መካከል አንደኛው ነው ብሎ ማንሳት ይቻላል። በእርግጥ ቡልቻ ሹራም መጨረሻ ላይ ያገባው ጎል ሌላ በጣም አስደናቂ የሚባል ቴክኒክ የታከለበት ጎል ነበር። ውጤቱን ተከትሎ 8 ነጥብ እና 0 የጎል እዳም ሆነ የጎል ክፍያ የሌለው ሲዳማ ቡና 10ኛ ደረጃ ላይ ተቀምጧል። 8 ነጥብ አለው፣ 8 ጎሎችን አግብቷል፣ 8 ጎሎች ገብቶበታል። እንግዲህ በ8 ጨዋታዎች ማለት ነው እና 10ኛ ደረጃ ላይ ተቀምጧል። ወላይታ ዲቻ 11 ነጥብ እና አንድ የጎል እዳ ይዞ 7ኛ ደረጃ ላይ እንደዚሁ ተቀምጧል። ሻሸመኔ ከተማና አዳማ ከተማ ያደረጉት የ8ኛ ሳምንት መርሃ ግብር መዝጊያ ጨዋታ ነበር። አስቀድሞ ዮሴፍ ታረቀኝ 34ኛው ደቂቃ ላይ አዳማ ከተማን ቀዳሚ ያደርጉ ነበር። ነገር ግን ሙሉ ቀን ታሪኩ 83ኛው ደቂቃ ላይ ሻሸመኔ ከተማን አቻ ያደረገችና ነጥብ እንዲያገኝ ያገዘች ጎል አግብቷል። ሻሸመኔ ከተማ በውድድር ዘመኑ ያልተሸነፈበት ሁለተኛ ጨዋታ ነው። 2 ነጥብና 7 የጎል ዕዳ ይዞ 15ኛ ደረጃ ላይ ተቀምጧል። አዳማ ከተማ ደግሞ 13 ነጥብና 2 የጎል ክፍያ ይዞ አምስተኛ ደረጃ ላይ ተቀምጧል። ቅዳሜ ዕለት ኢትዮጵያ ንግድ ባንክና ኢትዮጵያ ቡና ያደረጉት ጨዋታ ነበር። ምናልባት በዚህኛው ሳምንት ከተደረጉ የኢትዮጵያ ፕሪሚየር ሊግ ጨዋታዎች መካከል ጥሩ ትኩረት ሊያገኝ የሚችል አይነት ጨዋታ ነው። ይህንን ጨዋታ ኢትዮጵያ ንግድ ባንክ 2-1 አሸንፎ የሊግ መሪነቱን ዳግም ከመቻል ተረክቧል። እንግዲህ የኢትዮጵያ ንግድ ባንክ 5 ተከታይ ጨዋታዎችን በማሸነፍ አስደናቂ የሚባል ፎርም ላይ ነው የሚገኘው። 5 ጎሎች ብቻ ናቸው እስካሁን ድረስ በሊጉ የተቆጠሩበት። ዘንድሮ በእርግጥ ወደ ሊጉ ያደገ ቡድን ቢሆንም ያው ክረምት ላይ በዝውውር መስኮቱ የነበሩት የዝውውር መስኮቱ ላይ የነበሩት ተሳትፎ በትልቁ እንደጠቀመው እንደዚሁ መናገር ይቻላል። ሀምበሪቾ ዱራሜና ኢትዮጵያ ምን ያደረጉት ጨዋታ 0-0 ተጠናቋል። የ8ኛ ሳምንት ጨዋታዎች መጠናቃቸውን ተከትሎ እንዳነሳ ነው ኢትዮጵያ ንግድ ባንክ በ20 ነጥብ ሊጉን ይመራል። መቻል በ19፣ ባህር ዳር ከተማ በ17፣ አንድ ተስተካካይ ጨዋታ ያለው ቅዱስ ጊዮርጊስ በ16 ነጥቦች ከአንደኛ እስከ አራተኛ ያለውን ደረጃ ይዘዋል። ወልቂጤ ከተማ፣ ሻሸመኔ ከተማና ሀምበሪቾ ዱራሜ ከ14ኛ 15ኛና 16ኛ ደረጃ ላይ ተቀምጠዋል በ8 እንደዚሁም ደግሞ በተመሳሳይ 2-2 ነጥቦችን ይዟል። አዲስ አዳጊዎቹ ሻሸመኔ ከተማና ሀምበሪቾ ዱራሜ ሶስቱ ቡድኖች ማለትም የኢትዮጵያ ንግድ ባንክ፣ ሻሸመኔና ሀምበሪቾ ዱራሜ ወደዚህኛው የኢትዮጵያ ፕሪሚየር ሊግ የውድድር ዘመን እንዳደጉ ይታወሳል። እና ሁለቱ የሊጉ ጽንፎች ላይ ነው የሚገኙት። እንግዲህ ሶስቱ ቡድኖች የኢትዮጵያ ንግድ ባንክ ሊጉን እየመራ ነው የሚገኘው። ሻሸመኔና ሀምበሪቾ ዱራሜ ደግሞ የሊጉ ግርጌ ላይ ነው የሚገኙት።